ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ የ11ኛ ክፍል ባዮሎጂ ቀጣዩ ሴክሽንን ማለትም 3.3 factors affecting the function of enzymes የሚለውን ሴክሽን ይዘንላችሁ ቀርበናል። ይህንን ሴክሽን ተምረን ስንጨርስ ልናውቃቸው የሚገባ ነጥቦች፣ አንደኛ explain factors that affect enzyme activity ምን አይነት ፋክተሮች ናቸው የኢንዛይም አክቲቪቲ አፌክት የሚያደርጉትን እናያለን። በቀጣይ ኢንቨስቲጌት the destruction of an enzyme by heat እንዴት ነው ሙቀት የኢንዛይሞችን ወይም ኢንዛይሞችን ዲስትራክት ሊያደርጋቸው የሚችለው ወይም አክቲቪቲያቸው ላይ የሚያመጣው ኢፌክት ምንድነው? ሂት ወይም ሃይ ቴምፕሬቸር የሚለው እናያለን። በተጨማሪ show how temperature, pH, substrate concentration and enzyme concentration affect enzyme activity. ሌላው ከፍተኛ ሙቀት pH, substrate concentration and enzyme concentration እንዴት ነው የኢንዛይሞችን ስራ አፌክት ሊያደርግ የሚችለው እናያለን። ሌላው explain allosteric regulation and the feedback control mechanism of enzyme activity. allosteric regulation ማለት ምን ማለት ነው? በተጨማሪ feedback control mechanism of enzyme activity ምንድነው የሚሉትን ፖይንቶች እናያለን። በመጨረሻ appreciate the role of enzyme in controlling our metabolic activity. ኢንዛይሞች የሂውማን ቢንግስ ወይም የሰው ልጅ ወይም የኛን ሜታቦሊክ አክቲቪቲ ከመቆጣጠር አንፃር የሚሰጡትን ሮል ምን እንደሆነ አፕሪሺየት እናደርጋለን ማለት ነው። Here, the turnover rates and therefore the activity of enzyme are influenced by a number of external factors including ይህ የturnover rate of enzyme activity አፌክት የሚያደርጉ ኤክስተርናል ፋክተሮች አሉ። በአጠቃላይ ሪአክታንት ሞለኪውሎች በምን ያክል ስፒድ ከኢንዛይም ጋር ሪአክት የሚያደርጉት በሰከንድ ውስጥ ማለት ነው። ይህ አክሽናቸውን አፌክት የሚያደርጉ ብዙ ኤክስተርናል ፋክተሮች አሉ። ከነዚህ ኤክስተርናል ፋክተሮች መካከል አንዱ ቴምፕሬቸር ነው፣ ሁለተኛ ፒኤች ነው፣ ሶስተኛ ሰብስትሬት ኮንሰንትሬሽን ነው፣ አራተኛ the presence of inhibitors ነው። እነዚህ ቴምፕሬቸር፣ ፒኤች እና ሰብስትሬት ኮንሰንትሬሽን እና the presence of inhibitors እንዴት ነው የኢንዛይም አክቲቪቲን አፌክት የሚያደርጉት? እንዴት the turnover rate of the chemical reaction እንዴት ነው አፌክት የሚያደርጉት የሚለውን እናያለን። How hot must it be? How hot must it be ማለት ኢንዛይሞች በአስተማማኝ ሁኔታ ስራቸውን እንዲያከናውኑ ቴምፕሬቸሩ ምን ያክል ነው ሆት መሆን ያለበት የሚለውን ነጥብ እናያለን ማለት ነው። When the temperature is raised, particles are given more kinetic energy. This has two main effects. ቴምፕሬቸር እየጨመረ በሄደ ቁጥር ሞር ኬኔቲክ ኢነርጂ ይኖራል ማለት ነው። ሞር ኬኔቲክ ኢነርጂ አለ ማለት the velocity of the chemical reaction is high ነው ማለት ነው። ስለዚህ ኬኔቲክ ኢነርጂ ሊጨምር የሚችለው ምን ሲጨምር ነው? ቬሎሲቲ ሲጨምር። ስለዚህ ቬሎሲቲው ጨመረ ማለት የምኑ ቬሎሲቲ? የኬሚካል ሪአክሽን ይጨምራል ማለት ነው። ቴምፕሬቸር ሲጨምር ኬኔቲክ ኢነርጂ ይጨምራል። ስለዚህ የኬሚካል ሪአክሽን ስፒዱ ወይም ፍሎው ጨመረ ማለት ነው። ይህን በሁለት ምክንያት ነው። ይህ የሆነበት በሁለት ምክንያት ነው። ምን ማለት ነው? ቴምፕሬቸር ሲጨምር ኬኔቲክ ኢነርጂ ይጨምራል። ይህ እንዴት ሆነ ሲባል ለዚህ ሁለት ምክንያት አሉ። የመጀመሪያው free particles move around more quickly. This increases the probability that a substrate particle will collide with an enzyme molecule. ይህ ምን ይሆናል? free particles they move around more quickly. free particles
እንቅስቃሴያቸው በጣም ይጨምራል። እንቅስቃሴያቸው በጣም በሚጨምርበት ጊዜ እነዚህ ፍሪ ፓርቲክልስ ወይም ሞለኪውልስ የምንላቸው እንቅስቃሴያቸው በጣም በጨመረ ጊዜ ምን ይሆናል? የምን እድላቸው ይጨምራል? የነዚህ ሰብስትሬት ፓርቲክሎች እነዚህ ሰብስትሬት ፓርቲክል ኦር ሞለኪውልስ ከኢንዛይሙ ጋር እየሄዱ ኮላይድ የማድረግ እድላቸው ይጨምራል። ያ ማለት ምንድነው? ኬሚካል ፓርቲክልስ ወይም ሰብስትሬት ፓርቲክልስ በጣም ተንቀሳቀሱ ማለት ቢኮዝ ኪኔቲክ ኢነርጂ ስለጨመረ ቬሎሲቲ ስለሚጨምር እንቅስቃሴያቸው ስለሚጨምር ሰብስትሬቶቹ እየሄዱ ከኢንዛይሙ ጋር ኮላይድ ያደርጋሉ። ከኢንዛይሙ ጋር ኮላይድ በሚያደርጉበት ጊዜ ከአክቲቭ ሳይቱ ጋር ባይንድ የማድረግ እድላቸው ይጨምራል። ሁለተኛው ነጥብ particles within a molecule vibrate more energetically. This puts strain on bonds that hold the atom in place. Bonds begin to break. In the case of an enzyme, the shape of the molecule and the active sites in particular begin to change. The enzyme begin to lose its tertiary structure. Remember, it is a protein and denature. ምንድነው? ፓርቲክሎች within a molecule vibrate more energetically. ኬኔቲክ ኢነርጂው ሃይ ስለሆነ ፓርቲክሎች በሞለኪውል ውስጥ የሚገኙ ፓርቲክሎች ማለትም በሰብስትሬት ውስጥ የሚገኙ ፓርቲክሎች በሃይ ኢነርጂ ቫይብሬት ያደርጋሉ። ይህ ምን ይፈጥራል? strain on the bonds that hold the atom in place ላይ ኢፌክት ይኖረዋል ማለት ቦንድ አተሞችን ወይም ሞለኪውሎችን ቦንድድ ያደረጋቸው ቦንድ ላይ ምን ያደርጋል? ስትሬን ይፈጠራል፣ ተጽዕኖ ይፈጠርበታል ማለት ነው። ስለዚህ ቦንዱ በዚህ ሰዓት ምን መሆን ይጀምራል ማለት ነው? ቦንዱ ብሬክ ማድረግ ይጀምራል። ቦንዱ ይሰበራል ማለት ነው። In the case of enzyme, the shape of the molecule and the active site in particular begin to change. ስለዚህ በዚህ ቫይብሬሽን ኢነርጂ ሃይ በመሆኑ ኬሚካሎችን ቦንድ ያደረጋቸው ቦንድ ሃይ ስትሬን ወይም ሃይ ኢነርጂ በሚያርፍበት ጊዜ ምን ይሆናሉ? ቦንድ ያደረጋቸው ኢነርጂ ተጽዕኖ ይፈጠርበትና ያ ቦንድ ይሰበራል። በኢንዛይም ጊዜ ምን ይሆናል ማለት ነው? የሞለኪውሉ ሼፕ የሰብስትሬቱ ማለት ነው በተጨማሪ የኢንዛይም አክቲቭ ሳይት ላይ ተጽዕኖ ይፈጠርበታል ማለት ነው። በዚህን ሰዓት ምን ይሆናል ማለት ነው? የሼፕ ኦፍ ዘ ሞለኪውል እና የኢንዛይሙ አክቲቭ ሳይት በሂደት ምን እየሆነ ይመጣል? ቅርጹን እየቀየረ ይመጣል ማለት ነው። ስለዚህ ኢንዛይሞች ደግሞ ካራክተሪስቲካቸው ተርሸሪ ስትራክቸር ነው ያላቸው። ኢንዛይምስ አር ግሎባል ፕሮቲን ናቸው ዊዝ ዩኒክ የሆነ ተርሸሪ ስትራክቸር አላቸው። ይህ ተርሸሪ ስትራክቸራቸው በሂደት ምን እየሆኑ ይመጣሉ? እያጡት ይመጣል። ምክንያቱም ፕሮቲኖች ናቸው፣ ተርሸሪ ስትራክቸር አላቸው። ያን ተርሸሪ ስትራክቸር ያጡታል። ከዛ በኋላ ምን ይሆናሉ? ፕሮቲኖቹ ወይም ኢንዛይሞቹ ዲኔቸር ይሆናሉ። እዚህ ፊገር 3:13 ላይ የሚያሳያችሁ how an enzyme denatures። እዚህ ጋር ምንድነው? መጀመሪያ ላይ የምታዩት ኖርማል ኢንዛይም ነው። ኖርማል ኢንዛይም ምንድነው? ተርሸሪ ስትራክቸር አለ። ይህ ተርሸሪ ስትራክቸር ቴምፕሬቸሩ እየጨመረ በሚመጣ ቁጥር ምን ይሆናሉ ማለት ነው? ኢንዛይሞች ተርሸሪ ስትራክቸራቸውን ሉዝ እያደረጉ ምን ይሆናሉ? ዲኔቸር። እዚህ ጋር የምታዩት ዲኔቸር ዲሆነ ኢንዛይም። ይህ ዲኔቸር ዲሆነ ኢንዛይሙ ምን ሆኖ ነው? ተርሸሪ ስትራክቸር ነው። ይህን የሆነበት ምክንያት ምንድነው? ከፍተኛ ሙቀት በሚኖርበት ሰዓት ሞለኪውሎች የሚንቀሳቀሱት በሃይ ኢነርጂ ስለሆነ ይህ ሃይ ኢነርጂ ደግሞ ቦንድ ያደረጋቸው ቦንዳቸው ላይ ተጽዕኖ ይፈጥራል። ይህ ቦንድ ብሬክ ይሆናል። በኢንዛይሞች ስናየው የኢንዛይሞች ቅርጻቸውን ይቀይራሉ። ስፔሻሊ የአክቲቭ ሳይቱ ቅርጽ ይቀየራል። በተጨማሪ በሂደት ኢንዛይሞቹ ምን ይሆናሉ? ዲኔቸርድ የሆነ ስትራክቸር ይዛሉ።
ምክንያቱ ይሄ የሆነበት ምክንያት ኢንዛይሞች ከፕሮቲን ስለሆነ የተሰሩት ፕሮቲኖች ደግሞ ከፍተኛ ሙቀት እየጨመረ በሄደ ቁጥር ስትራክቸራቸውን ሉዝ እያደረጉ ፕሮቲኖች ዲኔቸር ይሆናሉ። ይህ የፕሮቲኖች ባህሪ ነው። ፕሮቲን ዊዝ ሃይ ቴምፕሬቸር ባህሪያቸው ምን ይሆናል? ዲኔቸራይዝድ ይሆናል። ሃይ ቴምፕሬቸር አፌክት ያደርጋቸዋል። ሌላው the activity of an enzyme at a given temperature is a balance between these two effects. ስለዚህ የactivity of enzyme at a given temperature is a balance between these two effects. የነዚህ የሁለት ኢፌክቶች ባላንስ ነው። If the raised temperature results in a little denaturation but a greatly increase a number of collision. ያ ማለት ምንድነው? ኢንዛይሞች ቴምፕሬቸር እየጨመረ በመጣ ቁጥር ባህሪያቸው ዲኔቸራይዝድ የሆነ ይመጣል። ዲኔቸሬሽን ይከሰታል። ነገር ግን ደግሞ ማለት ነው አሁንም ቴምፕሬቸሩ ከፍ ባለ ቁጥር a great increase in number of collision the activity of the enzyme will be increased. ቴምፕሬቸር እየጨመረ በሄደ ቁጥር የኢንዛይሙ አክቲቪቲ እየጨመረ ይመጣል። ምክንያቱም ኬኔቲክ ኢነርጂ ሃይ ስለሚሆን ሰብስትሬቶች ዊዝ ሃይ ስፒድ ሙቭ ስለሚያደርጉ ኮሊዥን ይጨምራል። ኮሊዥን ሪአክሽን ይጨምራል። በዚህ ኮሊዥን ጊዜ አሁንም ኢንዛይም ሰብስትሬቶች ሙቭ እያደረጉ እየተንቀሳቀሱ እየመጡ ከማን ጋር ባይንድ ያደርጋሉ? ከኢንዛይሙ ሰብስትሬት ጋር ባይንድ ስለሚያደርጉ ብዙ ኢንዛይም ሰብስትሬት ኮምፕሌክሶች ስለሚፈጠሩ የኢንዛይሙ አክቲቪቲ በዚህ መንገድ ይጨምራል። ነገር ግን ትንሽ ኖርማሊ ከሚሰሩበት ወይም ኦፕቲመም ቴምፕሬቸር ከምንለው ቴምፕሬቸር እየጨመረ በሄደ ቁጥር የኢንዛይሞቹ ስትራክቸር ዲኔቸር እየሆነ ይመጣል። ስለዚህ የአክቲቪቲ ኦፍ ኢንዛይም በሆነ ቴምፕሬቸር በሆነ ጊቨን ቴምፕሬቸር እነዚህ ሁለት ነገሮችን ወይም እነዚህ ሁለት ኢፌክቶችን ባላንስ አድርጎ የያዘ ነው። አንደኛው ምንድነው? ሃይ ኬኔቲክ ኢነርጂ ስለሚኖር ኢንዛይሞች አሁንም ከኢንዛይሙ አክቲቭ ሳይት ጋር ኮላይድ በማድረግ ኢንዛይም ሰብስትሬት ኮምፕሌክስ እንዲፈጠር አስተዋጽኦ ሲያደርግ፣ ነገር ግን ኢንዛይሙ ከኖርማል ኦፕቲመም ቴምፕሬቸር ከሚሰሩበት ቴምፕሬቸሩ ከፍ ባለ ቁጥር ተርሸሪ ስትራክቸሩ ዲኔቸር ይሆናል። ስለዚህ if the raise in temperature results a little denaturation but a greatly increase number of collision, the activity of the enzyme will increase. ማለት ይህን ሐሳብ ለመግለጽ ነው። If the higher temperature causes significant denaturation, then despite the extra collision of the activity of the enzyme will probably decrease. ምን እየሆነ ይመጣል? አሁን ቴምፕሬቸሩ በጣም አሁንም ከፍ እያለ በመጣ ቁጥር ፕሮቲኖች ሞር ምን እየሆኑ ይመጣሉ ማለት ነው። ዲኔቸሬሽን የሚሆኑበት መጠን በጣም እየጨመረ ይመጣና ዲስፓይት the extra collision ቢኖርም እንኳን ኮሊዥን ማለት ኢንዛይሞች እየመጡ ሰብስትሬቶች እየመጡ ከኢንዛይሙ ጋር ኮላይድ ቢያደርጉ ኮሊዥን ቢፈጥሩ የኢንዛይሙ አክቲቪቲ ግን እየቀነሰ ይመጣል። ምክንያቱም የአክቲቭ ሳይቱ ስትራክቸርን ቅርጹን እየቀየረ ሰብስትሬቶች መጥተው ኢንዛይሙ ጋር ባይንድ ማድረግ የማይችሉበት ደረጃ ደርሰዋል። ስለዚህ ምን አለ ማለት ነው? the temperature at which the two effects just balance each other is optimum temperature for the enzyme. ምን አለ? ይህ ቴምፕሬቸር ሃይ ቴምፕሬቸር ማለት ነው። ቴምፕሬቸር አለ። ያ ቴምፕሬቸር ኮሊዥን እንዲኖር አስተዋጽኦ የሚያደርግ ቴምፕሬቸር መኖር አለበት ማለት ነው። ኢንዛይሞች አክቲቪቲያቸው እንዲጨምር፣ ምክንያቱም ዊዝ ሃይ ቬሎሲቲ የመጡ ከኢንዛይሙ አክቲቭ ሳይት ጋር ኮላይድ እያደረጉ ባይንድ እንዲያደርጉ ምን ያስፈልጋል? ቴምፕሬቸር ያስፈልጋል። ነገር ግን ቴምፕሬቸሩ በጣም እየጨመረ ሄደ ቁጥር የኢንዛይሞቹን ተርሸሪ ስትራክቸር ዲኔቸር ስለሚያደርገው ሁለቱን ባላንስ የሚያደርግ ቴምፕሬቸር አለ። ሬት ኦፍ ኮሊዥንንም የፕሮቲኖችንም ሞር ዲኔቸር እንዳይሆኑ ተርሸሪ ስትራክቸራቸውን እንዳይቀየር ያንን ኪፕ የሚያደርግ
ሁለቱን ኢፌክቶች ባላንስ አድርጎ የሚሄድ ቴምፕሬቸር አለ። ያን ቴምፕሬቸር ምን እንለዋለን? ኦፕቲመም ቴምፕሬቸር ፎር ኢንዛይም ይባላል። ኦፕቲመም ቴምፕሬቸር ፎር ኢንዛይም ይባላል። any further increase in the temperature will cause increased denaturation that will outweigh the effect of the extra collision. ምን ማለት ነው? ከኦፕቲመም ቴምፕሬቸሩ እየጨመረ በመጣ ቁጥር የፕሮቲኖቹ ዲኔቸሬሽን መሆን እየጨመረ ይመጣል። ይህ ኢፌክት ምን ይሆናል? ኢንዛይሞቹ ቴምፕሬቸር በጨመረ ቁጥር የሚገኘው የኤክስትራ ኮሊዥን ኢፌክትን ይልቅ የኢንዛይሞቹ ዲኔቸሬሽን መጨመር ጉዳቱ እያመዘነ ይመጣል። ቴምፕሬቸር ሲጨምር የሚሰጥን ጥቅም አለ። ያ ጥቅም ምንድነው? ኤክስትራ ኮሊዥን እንዲኖር። ኤክስትራ ኮሊዥን አለ ማለት ሰብስትሬቶች ከኢንዛይሙ ጋር ባይንድ በማድረግ አክቲቭ ሳይቱ ጋር ኢንዛይም ሰብስትሬት ኮምፕሌክስ እንዲፈጠር ከፍተኛ አስተዋጽኦ ይፈጥራል የሙቀቱ መጨመር። ነገር ግን ሙቀቱ በጨመረ ቁጥር በተለይ ከኦፕቲመም ቴምፕሬቸሩ እየጨመረ በሄደ ቁጥር ምን አይነት ኮዙ the cause of increased denaturation of the tertiary structure will be increased። ስለዚህ ከምናገኘው ኤክስትራ ኮሊዥን ጥቅም ይልቅ ዲኔቸር የመሆን ባህሪያቸው የሚያመጣብን ጉዳት ስለሚያመዝን ኢንዛይሞች ኦፕቲመም በሆነ ቴምፕሬቸር መስራት አለባቸው። ሌላው a decrease in temperature means the fewer collision will occur። ቴምፕሬቸሩ ደግሞ ከኦፕቲመሙ ቀነሰ ማለት ትንሽ ኮሊዥን ነው የሚኖር። ያ ማለት the rate of turnover rate ይቀንሳል ማለት ነው። the rate at which reactants will bind to the active site of the enzyme, that means substrate enzyme complex የሚፈጠርበት ሬት በሰከንድ ውስጥ ይቀንሳል። note that the graph is not symmetrical ይላል። እዚህ አሁን ፊገር 3:14 ላይ የምናየው the effect of temperature on enzyme activity። ቴምፕሬቸር እየጨመረ በሄደ ቁጥር የኢንዛይሞች አክቲቪቲ ምን እየሆነ ይመጣል? እየጨመረ ማክሲመም ይደርስበታል። ይህ ማክሲመም ሲደርስ ምን ይባላል? ኦፕቲመም ቴምፕሬቸር ይባላል። ኦፕቲመም ቴምፕሬቸር ነው። ነገር ግን ቴምፕሬቸሩ ከዚህ ኦፕቲመም ቴምፕሬቸር እየጨመረ ከመጣ የኢንዛይሙ አክቲቪቲ እየቀነሰ መጥቶ ዜሮ ሊመጣ ይችላል። እየቀነሰ መጥቶ ዜሮ ሊመጣ የቻለበት ምክንያት ይህ ከዚህ ኦፕቲመም ቴምፕሬቸር በላይ የተርሸሪ ስትራክቸራቸው ዲኔቸር ስለሚሆን ፕሮቲኖች በከፍተኛ ቴምፕሬቸር ዲኔቸር ስለሚሆኑ ስትራክቸራቸው ሉዝ ስለሚያደርጉ፣ ስለዚህ አክቲቭ ሳይቱ ስትራክቸሩ ሉዝ ስለሚያደርግ ምንም እንኳን የቴምፕሬቸሩ መጨመር ብዙ ሰብስትሬቶች ኮላይድ ቢያደርጉ አክቲቭ ሳይቱ ግን ስትራክቸሩ ሉዝ ስላደረገ የኢንዛይም አክቲቪቲው እየቀነሰ ምን ይሆናል? ዜሮ ይመጣል ማለት ነው። በተጨማሪ ቴምፕሬቸሩ በጣም እየቀነሰ ከመጣ ኮሊዥኑ ሬቱ ስለሚቀንስ ሰብስትሬቶች መተው ከኢንዛይም አክቲቭ ሳይት ጋር ኮላይድ የሚያደርጉበት ሁኔታ ስለሚቀንስ አክቲቪቲያቸውን ቴምፕሬቸር እየቀነሰ በመጣ ቁጥር የኢንዛይሙ አክቲቪቲ ምን እየሆነ ይመጣል? ወደ ዜሮ ይመጣል ማለት ነው። ስለዚህ ሁለቱም ባላንስ ያደረገልን ሬት ኦፍ ኮሊዥን እና the structure of the ማለት ዲኔቸሬሽን ኦፍ the enzyme እሱን ሪዲዩስ የሚያደርጉልን ኢንዛይማችን ዊዝ ኦፕቲመም የሆነ ወይ ዊዝ ሃይ የሆነ ሬት ስራቸውን እንዲሰሩ የሚያስፈልገው ቴምፕሬቸር that called optimum temperature። note that the graph is not symmetrical። ግራፉን እንደምታዩት ሲሜትሪካል አይደለም ማለት ጨመረ ማክሲመም ኢፌክቱን ከሰራ በኋላ አውቶማቲካሊ ነው ወደ ዜሮ የሚወርደው። በጨመረበት ሬት አይደለም የሚቀንሰው። በጨመረበት ሬት ስለማይቀንስ ሲሜትሪካል አይደለም። በፍጥነት ነው ፈንክሽናቸውን ሉዝ እያደረጉ የሚመጡ። ስለዚህ ሲሜትሪካል ያልሆነበት ምክንያት ለዚህ ነው። above the optimum temperature ማለት the enzyme denature very quickly to the point at which the shape of the active site has changed so much that an enzyme substrate complex cannot form. At this point the reaction rate is zero። ያ ማለት የኢንዛይሙ አክቲቪቲ ማክሲመም ከደረሰ በኋላ ኦፕቲመም ቴምፕሬቸሩን እያለፈ ከመጣ ቴምፕሬቸሩ በጨመረበት ልክ ሳይሆን
አሲሜትሪካሊ በፍጥነት ምን እየሆነ ይመጣል? የኢንዛይሞቹ አክቲቪቲ እየወረደ ይመጣል። ኢንዛይሞቹ ዲኔቸር ይሆናሉ። ዲኔቸር ሲሆኑ አክቲቭ ሳይቱ ቼንጅ ያደርጋል። አክቲቭ ሳይቱ ቼንጅ ያደረገ ማለት ኢንዛይም ሰብስትሬት ኮምፕሌክስ አይኖርም ማለት ነው። ኢንዛይም ሰብስትሬት ኮምፕሌክስ የለም ማለት ደግሞ በዚህ ፖይንት ላይ ሬት ኦፍ ሪአክሽን ዜሮ ይሆናል። ሬት ኦፍ ሪአክሽን ዜሮ ይሆናል። ሌላው ዲዩ ነው የሚለውን ፖይንት ነው። ዲዩ ነው ኦፕቲመም ቴምፕሬቸር ኢንዛይም ዱ ኖት ኦል ሃቭ ዘ ሴም ኦፕቲመም ቴምፕሬቸር። ሁሉም ኢንዛይሞችን ስናያቸው አንድ አይነት የሆነ ኦፕቲመም ቴምፕሬቸር የላቸው። they are adapted to work most efficiently with the organism in which they are found. ኢንዛይሞቹ የሚገኙበት ኦርጋኒዝም አፌክት ያደርጋቸዋል። for example the optimum temperature for enzymes in human being is 37 degree centigrade. ስለዚህ በሰው ልጅ ከሆነ 37 ዲግሪ ሴንቲግሬድ ኖርማል ቦዲ ቴምፕሬቸር የምንለው ለኢንዛይሞቹ ኦፕቲመም ቴምፕሬቸር ነው። ከ37 በላይ ቴምፕሬቸር እየጨመረ ከሄደ የኢንዛይሞቹ አክቲቪቲ እየቀነሰ ነው የሚመጣው በሂውማን ቢንግ። ነገር ግን ኢምፕላንት ግሮይ ኢን አርክቲክ ፕላንቶች በአርክቲክ ዞን የሚሆኑ በጣም በቀዝቃዛ የሆነ ኢንቫይሮንመንት በሚኖሩበት ሰዓት እስከ 5 ዲግሪ ሴንቲግሬድ በፕላንት ውስጥ ያሉ ኢንዛይሞች ምን ይሆናሉ? አክቲቭሊ ስራቸውን ይሰራሉ። በተጨማሪ ሌላ ባክቴሪያዎች አሉ። እነዚህ ባክቴሪያዎች ሊቭ ኢን ሆት ስፕሪንግ በሞቃት ወራት ውስጥ የሚኖሩ ሙቀት የሚወዱ ባክቴሪያዎች አሉ። እነዚህ ሙቀት የሚወዱ ባክቴሪያዎችን ቴርሞፊሊክ ባክቴሪያ እንለዋለን። ቴርሞ ማለት ምንድነው? ቴምፕሬቸር ነው። ፊሊክ ማለት ደግሞ ላይክ ማለት ነው። በተፈጥሯቸው ቴምፕሬቸር የሚወዱ ሙቀት የሚወዱ ባክቴሪያዎች አሉ። እነዚህ ባክቴሪያዎችን ቴርሞፊሊክ ባክቴሪያ እንላቸዋለን። እነዚህ ባክቴሪያዎች ውስጥ ያለ ኢንዛይም እስከ 90 ዲግሪ ሴንቲግሬድ ሊሰራ ይችላል ማለት ነው። ስለዚህ የኢንዛይሞች አክቲቪቲ ዲፔንዲንግ ኦን the organism they live affect እንደሚሆን እንድትረዱ ትፈልጋለሁ። ሌላው በሁለተኛ የኢንዛይምን አክቲቪቲ አፌክት የሚያደርግልን ምንድነው? ፒኤች ነው። ፒኤች ነው። ስለዚህ ፒኤች ነው how acidic must it be ኢንዛይሞች ምን ያክል አሲዲክ መሆን አለባቸው? ፒኤቻቸው ምን መሆን አለበት ኖርማል ስራቸው ለመስራት? ስለዚህ ፒኤች አፌክት ያደርጋቸው። The pH scale is a measure of the hydrogen ion concentration of a solution or other liquid in a system. pH scale ማለት is a measuring scale ነው። ምን ነው ሜጀር የሚያደርግልን? ሃይድሮጅን አዮን ኮንሰንትሬሽን ነው። በሶሉሽን ውስጥ ያለውን ሃይድሮጅን አዮን ኮንሰንትሬሽን ወይም በሊኩዊድ ውስጥ ወይም በሶሉሽን ውስጥ ያለውን ሃይድሮጅን አዮን ኮንሰንትሬሽን ሜጀር የሚያደርግልን ፒኤች ስኬል ይባላል። ይህ ፒኤች ስኬል ሬንጁ ከ0 እስከ 14 ነው። ከ0 እስከ 14 ነው ፒኤች ስኬል። ሶሉሽኖች ዊዝ ፒኤቻቸው ሌዛን 7 ከሆነ የሶሉሽኖች ፒኤቻቸው ሌዛን 7 ከሆነ አሲዲክ ናቸው። አሁንም ሰብስታንሶች ፒኤቻቸው ከ7 በላይ ከሆነ አልካላይን ናቸው። ነገር ግን ፒኤቻቸው ደግሞ ኤግዛክትሊ 7 ከሆነ ኒውትራል ነው። ስለዚህ the majority of enzyme in most mammal function most efficiently with the pH range of 6 up to 8. ስለዚህ በማማልስ ውስጥ በብዛት የሚገኙ ኢንዛይሞች ኦፕቲመምሊ ሊሰሩበት የሚችሉት የፒኤች ሬንጅ ከ6 እስከ 8 ነው አብዛኛው ጊዜ ማለት በማማል ውስጥ። ነገር ግን the optimum pH of ፔፕሲን የሚባለው ኢንዛይም ፔፕሲን ማለት በጨጓራችን ውስጥ ፕሮቲንን ዳይጀስት የሚያደርግ ኢንዛይም ነው። ይህ ፔፕሲን የሚባለው ኢንዛይም ፒኤቹ 1 እና 3 ነው። በ1 እና በ3 በሆነ ፒኤች ነው የሚሰራው። ስለዚህ ይህ ፔፕሲን የሚባለው ኢንዛይም የሚሰራው አሲዲክ በሆነ ኢንቫይሮንመንት ነው። ጨጓራችን ውስጥ ፔፕሲን እንዲሰራ አሲዲክ የሆነ ኢንቫይሮንመንት ያስፈልገዋል። ስለዚህ አሲዲክ ኢንቫይሮንመንቱን የሚያመቻችለት ጨጓራ ውስጥ ሃይድሮክሎሪክ አሲድ የሚባለው አሲድ ሪሊዝ እየተደረገ ፔፕሲን የሚሰራበትን የአሲዲክ ኢንቫይሮንመንት ያመቻችለታል። አብዛኛው ማጆሪቲ ግን ስናየው ኢንዛይሞች በማማል ውስጥ ኢፌክቲቭሊ ስራቸውን የሚሰሩት ከ6 እስከ 8 ባለው ፒኤች ነው። ፔፕሲን ግን በ1 እና እስከ 3 ባሉት ፒኤች ውስጥ አሲዲክ በሆነ ኢንቫይሮንመንት ይሰራል። significant changes in pH can affect an enzyme molecules by ስለዚህ ኖርማል ከሚሰሩበት ፒኤች ለውጥ ሲመጣ የኢንዛይሞቹን አክቲቪቲ ፒኤች አፌክት ያደርጋል። የፒኤቹ መቀየር ኖርማሊ ኦፕቲመምሊ የሚሰሩበት ኦፕቲመም ፒኤች አለ። ይህ ኦፕቲመም ፒኤቻቸው በሚቀየርበት ጊዜ የኢንዛይሞቹ አክቲቪቲ ምን ይሆናል? አፌክት ይሆናል።
እንዴት ነው የፒኤቹ መቀየር የኢንዛይሞቹን አክቲቪቲ አፌክት ሊሆን የሚችለው ነጥብ ነው። አንደኛ እንዴት ነው አፌክት የሚያደርጋቸው? የፒኤች መቀየር እንዴት ነው የኢንዛይሞቹን አክቲቪቲ አፌክት የሚያደርገው? አንደኛ breaking ionic bond that holds the tertiary structure and I plate this leads to denaturation of the enzyme molecules. ስለዚህ ፒኤቹ ኖርማሊ ከሚሰሩበት ፒኤች በሚለይበት ጊዜ የፕሮቲኖቹን ወይም ኢንዛይም ዘ ፕሮቲን ስፔሻሊ ተርሸሪ ስትራክቸር የሆኑ ግሎባል ፕሮቲን ስለሆኑ ኢንዛይሞች ይህ ተርሸሪ ስትራክቸር ቦንድ አድርጎ የያዘው አንዱ አዮኒክ ቦንድ ስለሆነ ያ የፒኤች ለውጥ ይህ አዮኒክን ቦንድ ብሬክ ያደርገዋል። ስለዚህ ኢንዛይሞቹ ምን ይሆናሉ? ዲኔቸር ይሆናሉ። ስለዚህ ይህ ምንን ያመጣል? ዲኔቸሬሽን ኦፍ ዘ ኢንዛይም ሞለኪውልስ። የኢንዛይም ሞለኪውሎቹ ዲኔቸሬሽን ሆኑ ማለት አክቲቭ ሳይቱ ፈርዘር ምን አያደርግም ማለት ነው? ሰብስትሬትን ባይንድ አያደርግም። ስለዚህ ሰብስትሬት ኢንዛይም ኮምፕሌክስ አይፈጠርም ማለት ነው። ሌላው አሁንም የፒኤች መቀየር ሌላው አፌክት የሚያደርግበት መንገድ ምንድነው? altering the charge on some of the amino acid that form the active site. አክቲቭ ሳይቱን ፎርም ያደረጉ አሚኖ አሲድ ምን አሉ? በአሚኖ አሲድ ውስጥ የሚገኙ ቻርጆች አሉ። ስለዚህ ፒኤቹ መቀየር እነዛ ቻርጅ ላይ ምን ያደርጋቸዋል? አፌክት ያደርጋቸዋል። የአክቲቭ ሳይቶች ውስጥ ላይ የሚገኙ በአሚኖ ሳይት ውስጥ ቢኮዝ ኢንዛይም ሜክ ያደረጉት አሚኖ አሲዶች ናቸው። እነዚህ አሚኖ አሲድ ላይ የሚገኙ ቻርጆች በፒኤች መለወጥ አፌክትድ ይሆናሉ። አፌክትድ በሚሆንበት ሰዓት this makes it more difficult for substrate molecule to bind። አሁንም አክቲቭ ሳይቱ ኢፌክት ወይም አፌክትድ ሆነ ማለት አክቲቭ ሳይቱ አፌክትድ ሆነ ማለት ሰብስትሬቶች መጥቶ አክቲቭ ሳይቱ ጋር ባይንድ መሆን አይችሉም ማለት ነው። ስለዚህ የፒኤች መቀየር የኢንዛይሙን አክቲቪቲ በሁለት መንገድ በዚህ መንገዱ አፌክት ያደርጋል። ስለዚህ እዚህ ሌላ ፖይንት ዲዩ ኖ ይላል about pH ስለ pH ታውቃላችሁ? ስለ pH ምን ታውቃላችሁ ነው? The pH scale of acidity and alkalinity is an inverse logarithmic scale ነው። ይህ የፒኤችን ኬሚስትሪ ላይ አክቹአሊ ተምራችሁታል። የፒኤች ስኬል ሜጀር የሚደረገው scale of acidity and alkalinity ነው። ይህ acidity and alkalinity is an inverse logarithmic scale ነው። the inverse of the logarithmic scale ነው። ይህ ማለት ምንድነው? each pH unit represents a tenfold change in hydrogen ion concentration። እያንዳንዷ pH ሪፕሬዘንት የምታደርገው 10 እጥፍ የሆነ የሃይድሮጅን አዮን ኮንሰንትሬሽን ነው። ለምሳሌ pH 0 ማለት ምን ነው ሪፕሬዘንት የሚያደርግልን? ሃይ ሃይድሮጅን ኮንሰንትሬሽን ማለት ነው። pH 0 ነው ሲባል ሃይ ሃይድሮጅን ኮንሰንትሬሽን አለ። ይህ ኤንቫይሮንመንት ደግሞ በጣም አሲዲክ ነው ማለት ነው። pH 1 ነው ማለት 1/10ኛ የሃይድሮጅን ኮንሰንትሬሽን አለ ማለት ነው። 1/10ኛ የሃይድሮጅን ኮንሰንትሬሽን አለ ማለት ዘ ኢንቨርስ ኦፍ ሎጋርማቲክ ስኬል ስለሆነ የ1/10ኛ ኢንቨርስ ኦፍ ሎጋርማቲክ ስኬሉ 1 ይሆናል ማለት ነው። ሌላው pH 4 ሶሉሽን ነው ማለት 1/10,000 ነው ማለት ነው። ምክንያቱም 4 ነው ማለት የእያንዳንዱ 1/10ኛ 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 10ን 4 ጊዜ ስታባዙ 1/10ኛ ሲባዛ 1/10ኛ ሲባዛ 1/10ኛ ሲባዛ 1/10ኛ 0.0001 ወይም 1/1000ኛ ይሆናል ማለት ነው። 1/1000ኛ ማለት ነው። 1/1000ኛ ይሆናል። ምክንያቱም 4 ስለሆነ ምን አለው ማለት ነው? ለእያንዳንዱ ምን አለው ማለት ነው? 0.1 ወይም 1/10ኛ ለአንድ 1/10ኛ ካለው ለአራቱ 1/10ኛ ሲባዛ 1/10ኛ ሲባዛ 1/10ኛ ሲባዛ 1/10ኛ ነው። ያ ማለት ምንድነው? 10,000 ነው ማለት ነው። ስለዚህ pH 14 represents the lowest hydrogen concentration the lowest hydrogen concentration ይህ the lowest hydrogen concentration ነው ማለት ምንድነው? more OH ነው ያለው ማለት ነው። more OH ያለው ማለት ደግሞ ቤዝ ነው ማለት ነው። አልካላይን ነው ማለት ነው። pH 7 ማለት ግን ኒውትራል ነው ማለት ነው። ስለዚህ more hydrogen concentration ነው ማለት ሃይድሮጅን ምን ነው የሚገልጽልን? አሲድ ነው ማለት ነው። ሃይድሮጅን ኮንሰንትሬሽኑ በጣም አነሰ ማለት ደግሞ ቤዝ ነው። ሃይድሮጅን አዮን ኮንሰንትሬሽን አነሰ ማለት የምን ኮንሰንትሬሽን ነው የጨመረው ማለት ነው? የኦኤች ኮንሰንትሬሽን ነው የጨመረው። ኦኤች ደግሞ ቤዝ ወይም አልካላይን መሆኑን ይገልጻል ማለት ነው።
የፒኤች ስኬል በዚህ አይነት መንገድ እንደሚሰራ እንድትገነዘቡ ትፈልጋለሁ። እዚህ ፊገር 3:15 ላይ የምታዩት the effect of pH on enzyme activity ነው። የፒኤች ኦፍ the pH of the effect of pH on enzyme activity ነው። ሞስት ማማልስ ላይ ምንድነው ኢንዛይሞች ስራቸው የሚሰሩ በየትኛው ሌቭል ነው ማለት ነው? ከ6 እስከ 8 ባለው ፒኤች ነው። ስለዚህ እዚህ ከ6 እስከ 8 ባለው ነው ሞስት ማማል የሚሰሩት። ይሄ የሚያሳየን ፒኤች እየጨመረ በሚመጣ ቁጥር ኢፌክቱ ምን እንደሚሆን ነው። ስለዚህ ሬት ኦፍ ሪአክሽኑን ስናይ ዲፔንዲንግ ኦን ዴር ፒኤች ስራቸውን እየሰሩ እየጨመረ ይመጣል። እዚህ ጋር ኦፕቲመም ፒኤች አለ። እያንዳንዱ ኢንዛይም የራሱ የሆነ ኦፕቲመም ፒኤች አለው። ከኦፕቲመም ፒኤቹ እየቀነሰ በመጣ ቁጥር ኦፕቲመም ፒኤቹን እያጣ በመጣ ቁጥር ምን እየሆነ ይመጣል? ሬቱ ኦፍ ዘ ሪአክሽን ዜሮ እየሆነ ይመጣል። በተጨማሪ አሁንም ኦፕቲመም ፒኤቹ እያነሰ በመጣ ቁጥር ምን ይሆናል ማለት ነው? ሬታቸው ወደ ዜሮ ይመጣል። ሁሉም የሚሰሩበት ኦፕቲመም የሆነ ፒኤች ሞስትሊ ማማልሶች ላይ የሚሰራው ከ6 እስከ 8 ባለው ፒኤች ውስጥ ጥሩ ስራ ይሰራል ማለት ነው። ነገር ግን አንዳንድ ኢንዛይሞች ለምሳሌ በስቶማክ ውስጥ አክት የሚያደርጉ እንደ ፔፕሲን ያሉ ኢንዛይሞች በአሲዲክ በሆነ ኤንቫይሮንመንት ከ1 እስከ 3 ባለው ፒኤቾች ላይ ጥሩ ስራ እንደሚሰሩ እንድትገነዘቡት ያስፈልጋል ማለት ነው። እዚህ ፊገር 3:16 ላይ የምታዩት the optimum pH of some human digestive enzyme አንዳንድ ለሂውማን ዳይጀስቲቭ ኢንዛይሞች ላይ ኦፕቲመም ፒኤቻቸውን የሚያሳየው ሬት ኦፍ ሪአክሽን አለ። እዚህ ጋር ፒኤች አለ። እዚህ ጋር የምታዩት ፔፕሲን ነው። ኦፕቲመም ፒኤች ፎር ፔፕሲን ኢዝ 2 ነው ማለት ነው። ኦፕቲመም ፒኤቹ 2 ላይ ነው። ከ1 እስከ 3 ባለው ሬንጅ ውስጥ ከ1 እስከ 3 ባለው 1 ሲደመር 3 4 ሲከፈል ለ2 አድርጋችሁ 2 ላይ በጣም አሪፍ ስራ ይሰራል ማለት ነው። ከ2 እያነሰ በሄደ ቁጥር አክቲቪቲው እየቀነሰ ይመጣል። እንደዚሁም ደግሞ ከ2 እየጨመረ በመጣ ቁጥር አክቲቪቲው ወደ ዜሮ አፕሮች ይሆናል ማለት ነው። ሌላው ፒኤች ምንድነው? ኦፕቲመም ፒኤች ፎር ሳሊቫሪ አማይለስ። ይህ ሳሊቫሪ አማይለስ የሚባለው ኢንዛይም ምራቅ ውስጥ የሚገኝ ኢንዛይም ነው። ይህ ሳሊቫሪ አማይለስ ስራውን የሚሰራው ኦፕቲመም ፒኤቹ 5 ሲሆን ነው። ከ5 እያነሰ በመጣ ቁጥር ወደ ዜሮ ይመጣል። ከ5 እየጨመረ በሄደ ቁጥርም ወደ 6.7 ወደ 6.5 ሲደርስ ወደ ዜሮ ይመጣል ማለት ነው። ሌላው አሁንም ኦፕቲመም ፒኤች ፎር ትራይፕሲን የሚባለው ኢንዛይም ነው። ይህም ፕሮቲን ዳይጀስቲንግ ኢንዛይም ነው። ይህም ፕሮቲን ዳይጀስት የሚያደርግ ኢንዛይም ኦፕቲመም ፒኤቹ 8 አካባቢ ነው። ከ8 እየጨመረ በሄደ ቁጥር ወደ 9.8 ምናምን ወደ 10 እየቀረበ በመጣ ቁጥር ወደ ዜሮ ይመጣል ማለት ነው ሬት ኦፍ አክሽኑ። በተጨማሪም ፒኤቹ ከ8 እየቀነሰ በመጣ ቁጥር ወደ 5.67 አካባቢ በደረሰ ቁጥር አክቲቪቲው ዜሮ ይመጣል ማለት ነው። ስለዚህ እያንዳንዱ ኢንዛይም ፔፕሲንም ብታዩት ሳሊቫሪ አማይሌስም ትራይፕሲንም ብታዩት የራሳቸው የሆነ ኦፕቲመም ፒኤች አላቸው። የሚሰሩበትም ኦፕቲመም የሆነ ቴምፕሬቸር አላቸው። እዚህ ጋር ዲዩ ነው about the pH in your gut. The pH of the intestinal tract of human changes from one region to the next. So the pH የጋት የምንለው ምንድን ነው? የሂውማን አልሚኔተሪ ካናል የሚባለው ማለት ነው። ሂውማን አልሚኔተሪ ካናል የሚባለው ማለት ነው። The pH of intestinal tract of humans changes from one region to the next. The pH in mouse varies from being slightly alkaline pH. ስለዚህ በአፋችን ውስጥ ያሉ ኢንዛይሞች ምንድነው? ፒኤቻቸው 7.5 አካባቢ ምን በሆነ ኢንቫይሮንመንት ነው? አልካላይን በሆነ ኢንቫይሮንመንት ነው የሚሰሩት። ቱ ኳይት አሲዲክ ፒኤች እስከ 5 ይሰራሉ። ስለዚህ በአፍ ውስጥ ያሉት ኢንዛይሞች እነዚህ ሳሊቫሪ አማይሌዝ እንደምንላቸው አይነት ኢንዛይሞች ፒኤቻቸው ቫሪ ያደርጋል። ፒኤቻቸው ቫሪ የሚያደርገው ምንድነው? ከአልካላይን እስከ 7.5 እና ኳይት አሲዲክ እስከሆነ እስከ 5 ድረስ ይሰራሉ ማለት ነው። ዲፔንዲንግ ኦን ዌዘር or not we have eaten and also what we have eaten. ይህን አፌክት የሚያደርገው ምንድነው? የተመገብነው ምግብ ነው። አንዳንድ ጊዜ አሲዲክ የሆነ ምግብ ከተመገብ ትንሽ ኢንዛይማቸው ወደ አሲዲክ ወደ ፒኤች 5 ወርዶ ይሰራሉ። ሞል አልካላይን የሆነ ምግብ ከሆነ ደግሞ 7.5 ላይ ይሰራሉ ማለት ነው። ስለዚህ በአልሚኔተሪ ካናል ወይም በገት ውስጥ ከኢንተስታይናል ትራክ ከአፍ ጀምሮ እስከ ኢንተስታይናል ትራክ ከአንዱ ሪጅን ወደ ሌላው ሪጅን በተጓዝን ቁጥር ፒኤቻቸው ዊዝ ሬንጅ
አንደርስታንድ እንድታደርጉት ያደርጋል። በሬንጅ ውስጥ ነው የሚሰሩት። ስለዚህ በማውዝ ውስጥ ያሉት ከ5 እስከ 7.5 ባሉት ይሰራሉ። ይህን አፌክት የሚያደርገው ምንድነው? ከተመገብነው ምግብ አንጻር መሆኑን እንድትገነዘቡት ያስፈልጋል። ሌላው the pH in stomach can low as pH 1.5 በጨጓራኖች ውስጥ ያለው ኢንዛይም 2 ላይ ኦፕቲመም ቢሰሩ እስከ 1.5 ሊወርዱ ይችላሉ። where the pH of the small intestine is slightly alkaline ወደ ጨጓራ በሄደ ቁጥር ደግሞ ምን እየሆነ ይመጣል? ደግሞ ሞር አልካላይን እየሆነ ይመጣል። pH ወደ 7.5 ይሆናል። ስለዚህ digestive enzyme from the different region have optimum pH that reflect the region in which they are secreted. ስለዚህ እነዚህ ኢንዛይሞች digestive enzyme from different regions have optimum pH እያንዳንዱ digestive enzymoች በዲፈረንት ሪጅን ያሉ በአፍ ውስጥ በጨጓራ ውስጥና በአንጀታችን ውስጥ የሚገኙ ኢንዛይሞች የራሳቸው የሆነ ኦፕቲመም ቴምፕሬቸር አላቸው። የኦፕቲመም ቴምፕሬቸር የሚያሳየው ሰክሬት የሆኑበትን ሪጅን ነው ማለት ነው። ስለዚህ ፊገር 336 የሚያሳየው the optimum pH of salivary amylase salivary amylase ማውዝ ውስጥ ነው። የሳሊቫሪ አማይለስ ኦፕቲመሙ ስንት ነው? 5 ነው። ከ5 እየወረደ በሄደ ቁጥር ስፔሻሊ ወደ 3 ነጥብ ምናምን አካባቢ ሲደርስ ስራው ወደ 0 ይመጣል ማለት ነው አክሽኑ። በተጨማሪ ከ6 ወደ 7 አፕሮች ባደረጉ ቁጥር እንደዚሁ አክሽኑ 0 ይሆናል ማለት ነው። ስለዚህ ሞስት ሳሊቫሪ አማይሌዞች የራሳቸው የሆነ ኦፕቲመም የሆነ ፒኤች አላቸው። ሌላው ፔፕሲንን ብታዩት ስቶማክ ውስጥ ነው። አሲዲክ የሆነ ኢንቫይሮንመንት ነው የሚሰራው። ኦፕቲመምሊ 2 ነው። እስከ 1.5 ጥሩ ሊሰራ ይችላል። እየቀነሰ በመጣ ቁጥር ግን ወደ 0 ይመጣል ማለት ነው። ትራይፕሲንን ብታዩት ስሞል ኢንተስታይን ውስጥ ነው የሚሰራው። ይህ ትራይፕሲን የሚሰራው የራሱ የሆነ ኦፕቲመም ቴምፕሬቸሩ 8 ነው። አልካላይን በሆነ ፒኤች ነው የሚሰራው። እየጨመረ በሄደ ቁጥር ወደ 0 ይመጣል። እየቀነሰ በሄደ ቁጥር ወደ 0 ሊመጣ እንደሚችል መገንዘብ ያስፈልጋል ማለት ነው። ሌላው እንድትገነዘቡት የሚፈልገው does the concentration of the substrate matter ሌላው እንድትገነዘቡት የሚፈልገው የኮንሰንትሬሽን የሰብስትሬቶች ኮንሰንትሬሽን የኢንዛይሙን አክቲቪቲ አፌክት ያደርጉታል። የኢንዛይሞች የሰብስትሬቶች ኮንሰንትሬሽን does the concentration of the substrate matter የሰብስትሬቶች ኮንሰንትሬሽን ማተር ያደርጋል። ያ ማተር ያደርጋል። የስ ነው መልሱ። እንዴት የሚለው ነው? The activity of an enzyme depends on the number of substrate molecule per second that bind to form enzyme substrate complex. የአክቲቪቲ ኦፍ ኢንዛይሞች የኢንዛይሞች አክቲቪቲ ዲፔንድ ከሚሆኑበት ነገሮች መካከል አንዱ ነምበር ኦፍ ሰብስትሬት ሞለኪውሎች በሰከንድ ውስጥ ከኢንዛይሙ አክቲቭ ሳይት ጋር ባይንድ በማድረግ ኢንዛይም ሰብስትሬት ኮምፕሌክስ የሚፈጥሩበት ሁኔታ ነው። So the number of substrate molecules present must have one effect. ስለዚህ ምን ያክል ሰብስትሬቶች አሉ፣ ምን ያክል የሰብስትሬት ሞለኪውሎች አሉ የሚሉት ደግሞ ምን አለ የራሱ የሆነ ኢፌክት አለው ማለት ነው። ስለዚህ a small number of substrate molecules means few collisions and so only a few enzyme substrate complex form. ትንሽ ሰብስትሬት ኮምፕሌክሶች አሉ ማለት ትንሽ ሰብስትሬት ሞለኪውሎች አሉ ማለት የሰብስትሬት ኮንሰንትሬሽኑ ትንሽ ነው ማለት እነዚህ ሞለኪውሎች እየሄዱ አክቲቭ ሳይቱ የኢንዛይሙ አክቲቭ ሳይት ጋር ኮላይድ የሚያደርጉበት ኮሊዥኑ ያንሳን ማለት ነው። ኮሊዥኑ አነሰ ማለት ስለዚህ ትንሽ ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል ማለት ነው። በሌላ መንገድ ደግሞ increasing the concentration of substrate means more collision ማለት ነው። more enzyme substrate complex ማለት ነው። ስለዚህ የኢንዛይም ኮንሰንትሬሽን ጨመረ ማለት ደግሞ ብዙ ኮሊዥን አለ ማለት ነው። ብዙ ኮሊዥን አለ ማለት ብዙ ሰብስትሬቶች እየሄዱ የኢንዛይሙ አክቲቭ ሳይት ጋር ኮላይድ ያደርጋል። ስለዚህ ሞር ኢንዛይም ሰብስትሬት ኮምፕሌክስ ተፈጠረ ማለት ነው። ስለዚህ the overall rate of the reaction is increased። ስለዚህ ብዙ ኢንዛይም ብዙ ሰብስትሬሽን ኮንሰንትሬሽን አለ ማለት ብዙ ኮሊዥን አለ ማለት ነው። ብዙ ኮሊዥን አለ ማለት ደግሞ ብዙ ኢንዛይም ሰብስትሬት ኮምፕሌክስ አለ ማለት ነው። ብዙ ኢንዛይም ሰብስትሬት ኮምፕሌክስ አለ ማለት ደግሞ the rate of the reaction ጨመረ ማለት ነው። ነገር ግን eventually because of high substrate concentration substrate concentration አሁንም እየጨመረ ከሄደ each enzyme could be working at a maximum turnover
የኢንዛይም ኮንሰንትሬሽኑ ጨመረ ማለት ሁሉም ኢንዛይሞች የሰብስትሬት ኮንሰንትሬሽኑ ጨመረ ማለት ሁሉም ኢንዛይሞች ስራቸውን ይሰራሉ። በምን አይነት ሁኔታ? አት ማክሲመም ተርኖቨር ይሰራሉ። አት ማክሲመም ተርኖቨር ሰሩ ማለት each active site is binding with substrate molecule all the time and there is no spare in capacity in the system። ስለዚህ ኢንዛይም ኮንሰንትሬሽኖች ጨመረ ማለት ሁሉም ኢንዛይሞች አት ማክሲመም ተርኖቨር ስለሚሰራ ሁሉም አክቲቭ ሳይታቸው ከሰብስትሬት ሞለኪውል ጋር ባይንድ ስለሚያደርግ ምንም ትርፍ የሆነ ባይንድ ማድረጊያ አይኖርም ማለት ነው። ስለዚህ increasing the substrate concentration beyond this point ስለዚህ የሰብስትሬት ኮንሰንትሬሽኑ ከዚህ በላይ መጨመር will have no effect on the activity of the enzyme because all the active sites are occupied all the time። ይህ ማለት ምንድነው? enzyme concentration substrate concentration ጨመረ ማለት የኢንዛይሙ አክቲቪቲ ይጨምራል። ምክንያቱም አሁንም እየመጣ ባይንድ ስለሚያደርጉ ሰብስትሬት ከኢንዛይሙ ጋር ባይንድ ስለሚያደርግ ኢንዛይም ሰብስትሬት ኮምፕሌክሱ ነምበሩ ስለሚጨምር ኢንዛይሞችም አት ዘ ማክሲመም ተርንኦቨር ስራቸውን ስለሚሰሩ ምን ይሆናል ማለት ኢንዛይሞቹ ላይ ብዙ ኮንሰንትሬሽን ስላለ ሁሉም ኢንዛይሞች ዊዝ ማክሲመም ተርንኦቨር ስለሚሰሩ ሁሉም አክቲቭ ሳይታቸው በሰብስትሬት ባይንድ ይሆናል። ሁሉም የሰብስትሬቶች አክቲቭ ሳይታቸው ባይንድ ከሆነ በኋላ ከዚህ በኋላ የሚጨመረው የሰብስትሬት ኮንሰንትሬሽን የኢንዛይሙን አክቲቪቲ ላይ ምንም ኢፌክት አያመጣም። ምንም የሚያመጣለት ኢፌክት የለም። ምክንያቱም ኮንሰንትሬሽኖቹ ቢመጡም ኮላይድ ሊያደርጉ ቢመጡም አክቲቭ ሳይቱ በኮንሰንትሬሽን ስለተያዘ ስለዚህ በጣም ፎርዘር ስለዚህ ምን አለ ኦፕቲመም የሆነ ምን አለ ማለት ነው ኦፕቲመም የሆነ ሰብስትሬት ኮንሰንትሬሽን መኖር አለበት ማለት ነው። ይህ ማለት ምንድነው? ኦፕቲመም ቴምፕሬቸር እንዳልነው ቴምፕሬቸር አት ዊች አን ኢንዛይም ወርክስ ሞስት ኢፊሺየንትሊ የሚያደርጉበት ቴምፕሬቸር አለ። ሌላው ፒኤች ስኬል አለ፣ ሃይድሮጅን ኮንሰንትሬሽን አለ፣ ኦፕቲመም የሆነ ፒኤች አለ። ይህንን አይተናል። ስለዚህ ኢንዛይም ኮንሰንትሬሽኖች ምንድነው? ማክሲመም የሆነ የኢንዛይም ኮንሰንትሬሽን አለ። ማክሲመም የሆነ ያ ማክሲመም የሆነ የኢንዛይም ኮንሰንትሬሽን ማክሲመም የሆነ የሰብስትሬት ኮንሰንትሬሽን አለ። ይህ ማክሲመም የሆነ የሰብስትሬት ኮንሰንትሬሽን ኢንዛይሞችን ዊዝ ማክሲመም ተርንኦቨር እንዲሰሩ ያደርጋቸዋል። ቢዮንድ ዚስ ማክሲመም ተርንኦቨር የሆነ የኢንዛይሞቹ አክቲቪቲ የሚመጣ ኢንዛይም ኮንሰንትሬሽን በኢንዛይሙ አክቲቪቲ ላይ ምንም የሚያመጣ አስተዋጽኦ የለም። ስለዚህ እዚህ ፊገር 317 ላይ የምታዩት ዘ ኢፌክት ኦፍ ሰብስትሬት ኮንሰንትሬሽን ኦን ኢንዛይም አክቲቪቲ ነው። ስለዚህ ሰብስትሬት ኮንሰንትሬሽን እየጨመረ ነው። ሰብስትሬት ኮንሰንትሬሽን እየጨመረ በመጣ ቁጥር the rate of reaction እየጨመረ ይመጣል። the rate of reaction እየጨመረ መጥቶ ምን ይሆናል? ማክሲመም ይደርሳል። ቪ ማክስ የሚለው ይህ ቪ ማክስ is the maximum rate of enzyme concentration ከዚህ ማክሲመም ሬት ኢንዛይም ኮንሰንትሬሽን በላይ የሆነ the maximum rate of the enzyme concentration በላይ የሆነ የሰብስትሬት ኮንሰንትሬሽን ቢኖር በኢንዛይሙ ላይ የሚያመጣው ምንም ሬት ኦፍ ሪአክሽን ቼንጅ የለም ወይም አክቲቪቲውን አይጨምረውም። ቢኮዝ ሁሉም ኢንዛይሞች አክቲቭ ሳይታቸው ሰብስትሬትን ባይንድ ተደርጓል። እነሱ ፕሮዳክትን ተፈጥረው ሰብስትሬቱ ባዶ ሆኖ ወደ ፕሮዳክት ተቀይሮ ባዶ የሚሆን ሲሆንላችሁ ሊጠበቅ ነው ባይንድ የሚያደርገው ማለት ነው። ስለዚህ ይህ በተመጠነ መንገድ መሆን አለበት ማለት ነው። ሰብስትሬት ኮንሰንትሬሽን መጨመር ኢንዛይሞቹ ከአክቲቭ ሳይቶቹ ጋር ባይንድ እንዲያደርጉ ያደርጋቸዋል። የኮንሰንትሬሽኑ መጨመር ሁሉም ኢንዛይሞች በከፍተኛ ሁኔታ ሰብስትሬቱን ባይንድ እያደረጉ ስራቸውን እንዲሰሩ ያደርጋቸዋል። ነገር ግን ሁሉም ኢንዛይሞች ሰብስትሬትን ባይንድ ካደረጉ በኋላ ያለ የሰብስትሬት ኮንሰንትሬሽን ማክሲመም ሬት ላይ ስለሚደርሱ የኢንዛይሞቹ ስራ ሬት ኦፍ ዘ ሪአክሽን ማክሲመም ላይ ስለሚደርስ የሚያመጣው ለኢንዛይሙ የሚጨምርለት ኢፌክት የለም። ምክንያቱም አክቲቭ ሳይታቸው ኦልሬዲ ኦኩፓይድ ነው። ስለዚህ ሌላው ልናየው የሚገባ ነጥብ how much enzyme should be there
how much enzyme should there be ስለዚህ ምን ያክል ኢንዛይሞች ናቸው መኖር ያለባቸው ምን ያክል ኢንዛይሞች ናቸው መኖር ያለባቸው assuming a constant large supply of substrate molecules each enzyme molecule will work at a maximum turnover በጣም ላርጅ የሆነ ቅድም እንደተነጋገርንበት ላርጅ የሆነ ሰፕላይ ካለ የሰብስትሬት ሞለኪውል እያንዳንዱ ኢንዛይም at maximum turnover ይሰራል therefore the reaction rate will be directly proportional to the number of enzyme molecules ስለዚህ የሪአክሽኑ ሬት በዚህ ጊዜ ምን ይሆናል directly proportional ከማን ጋር ከሬት ኦፍ the number of enzyme molecules የሪአክሽን ሬቱ ከማን ጋር directly proportional ነው ከነምበር ኦፍ ኢንዛይም ሞለኪውል ያ ማለት number of enzyme molecules ማለት ምንድነው the concentration of enzyme so increasing the concentration will increase the reaction rate የኢንዛይሞቹን ኮንሰንትሬሽን በጨመረ ቁጥር የሪአክሽኑ ምን መሆን አለበት ማለት ነው increasing will be የሪአክሽኑን ሬት ምን ይሆናል እየጨመረ ይመጣል ማለት ነው ስለዚህ የኢንዛይሞቹና የኢንዛይሞቹ ኮንሰንትሬሽን መጠን ከማን ጋር መመጣጠን አለበት ማለት ነው ከማን ጋር መመጣጠን አለበት ማለት ነው ከሰብስትሬት ሞለኪውሎች ኮንሰንትሬሽን ጋር መመጣጠን አለበት however increasing the concentration of the enzyme will not increase the activity of the enzyme ነገር ግን የኮንሰንትሬሽኑ የኢንዛይሞቹን ኮንሰንትሬሽን however increasing the concentration of the enzyme የኢንዛይሞቹን ኮንሰንትሬሽን መጨመር የአክቲቪቲ ኦፍ ኢንዛይሙን አይጨምርም የኮንሰንትሬሽኖቹ የሰብስትሬቱን ኮንሰንትሬሽን መጨመር ግን የሰብስትሬት ኮንሰንትሬሽኑን መጨመር ግን የኢንዛይሙን አክቲቪቲ ይጨምራል ምክንያቱም ኢንዛይሞቹ at the maximum turnover ስለሚሰሩ each enzyme molecule will be working at a maximum turnover so the activity of the enzyme is likely to remain constant ሁሉ ጊዜ የኢንዛይሞች አክቲቪቲ ምንድነው ማለት ነው ኮንስታንት ነው የኢንዛይሞቹን አክቲቪቲ የሚጨምረው ማን ነው የኮንሰንትሬሽኑ መጨመር ኮንሰንትሬሽኑ ኦፍ the enzyme ሲጨምር የኢንዛይሙ ኮንሰንትሬሽን ሲጨምር ኢንዛይሞቹ ምን ይሆናሉ to the maximum turnover ይሰራሉ ያሉት ኢንዛይሞች ብዙ ሰብስትሬት ሲመጣላቸው ብዙ ሰብስትሬት ስለሚመጣላቸው በፍጥነት እያንዳንዱ ሰብስትሬት ባይንድ እያደረጉ ስራቸውን ስለሚሰሩ to the maximum turnover ይሰራሉ ማለት ነው ኢንዛይሞቹ ኮንሰንትሬሽናቸው መጨመር ግን የኢንዛይሞቹ ኮንሰንትሬሽን መጨመር ሰብስትሬቱን አፌክት ያደርጉት ሰብስትሬቱ ግን እነሱ ባይንድ እንዲያደርጉ at the maximum turnover እንዲሰሩ አስተዋጽኦ ያደርጋሉ ስለዚህ large supply of substrate molecules each enzyme molecule work at maximum turnover large supply of substrate መኖሩ እያንዳንዱ ኢንዛይሞችን at maximum turnover እንዲሰሩ ያደርጋቸው ስለዚህ the reaction rate directly proportional ነው ከማን ጋር ከነምበር ኦፍ ኢንዛይም ሞለኪውል ጋር number of enzyme molecule ማለት the concentration of enzyme ማለት ነው የኢንዛይሞቹ ኮንሰንትሬሽን increasing the concentration will increase the reaction rate increasing the concentration will increase the reaction rate ነገር ግን increasing the concentration of the enzyme will not increase the activity of the enzyme የኢንዛይሞቹ ኮንሰንትሬሽን መጨመር የኬሚካል ሪአክሽኑን ሬት ይጨምራል ሌላው እንድትገነዘቡ የምፈልገው መጠን the concentration of the enzyme የኢንዛይሞቹ ኮንሰንትሬሽን መጨመር ምንን ይጨምራል increasing the concentration will increase the reaction rate የሪአክሽኑ ሬት ይጨምራል ነገር ግን የኢንዛይሞቹ ኮንሰንትሬሽን መጨመር የኢንዛይሙን አክቲቪቲ አይጨምረውም በጭራሽ each enzyme molecule will be working at a maximum turnover እያንዳንዱ ኢንዛይሞች በማክሲመም ተርኖቨር ይሰራሉ በማክሲመም ተርኖቨር እንዲሰሩ የሚያደርጋቸው ማን ነው ማለት ነው concentration of the substrate ይሄ እንዳምታታችሁ ግልጽ እንዲሆንላችሁ እፈልጋለሁ ምንድነው የላርጅ ሰፕላይ ኦፍ ሰብስትሬት ኢንዛይሞቹን at the maximum turnover እንዲሰሩ ያደርጋቸዋል ይህ ማለት ምን ማለት ነው the reaction rate የሪአክሽኑ ሬት directly proportional ነው ከማን ጋር ከነምበር ኦፍ
enzyme molecule rate ነው the rate of the reaction will be directly proportional to the enzyme molecules ይህ ማለት ምንድነው የኤንዛይሙ ኮንሰንትሬሽን ሲጨምር the rate of reaction ይጨምራል ማለት ነው directly proportional ያላቸው the activity of the enzyme እና the rate of the reaction እንደሚለዩ understand እንታረጋለን ምን ማለት ነው concentration of however ብሎ increasing the concentration of the enzyme will not increase the activity of the enzyme የኤንዛይሙ ኮንሰንትሬሽን መጨመር የኤንዛይሙን አክቲቪቲ አይጨምረውም ነገር ግን ምንን ይጨምራል the rate of reaction ግን ይጨምራል reaction rate increase ያደርጋል ነገር ግን የአክቲቪቲ of the enzyme አይጨምረውም ይህ ማለት ምንድነው each enzyme molecule will be working at maximum turnover ምንድነው ኤንዛይሞች at maximum turnover ይሰራሉ ይህ ማለት ምንድነው the activity of the enzyme is likely to remain constant የኤንዛይሞቹ አክቲቪቲ always constant ስለዚህ እዚህ ፖይንት ላይ አይደንቲፋይ የምታደርጉት concentration of enzyme ምንድነው concentration of enzyme ምንድነው rate of reaction ምንድነው activity of enzyme ምንድነው rate of reaction ማለት directly proportional ነው ከማን ጋር ከነምበር of enzymes rate of reaction directly proportional to the number of enzymes ነው ማለት የኮንሰንትሬሽን ኦፍ ኢንዛይሙ ሲጨምር rate of reaction ይጨምራል ማለት ነው ነገር ግን increasing the concentration of enzyme የኮኢንዛይሞችን ኮንሰንትሬሽን መጨመር ነገር ግን ምንድነው የኢንዛይሙን አክቲቪቲ አይጨምረውም የኢንዛይሙ አክቲቪቲ አይጨምረውም የኢንዛይሙ አክቲቪቲ አይጨምርም የምን የኢንዛይሙ ኮንሰንትሬሽን መጨመር ምክንያቱም እያንዳንዱ ኢንዛይሞች የሚሰሩት at the maximum turnover ነው ይህ with maximum turnover የሚያሰራቸው ደግሞ ምንድነው supply of substrate ነው ስለዚህ ሁሉም ኢንዛይሞች with maximum turnover እየሰሩ ሁሉ ጊዜ ምንድነው አክቲቪቲያቸው ኮንስታንት ነው ኮንስታንት የሆነ አክቲቪቲ ነው ያላቸው ያ ኮንስታንት የሆነ አክቲቪቲያቸው በምን ዲተርማይን ይደረጋል ማለት ነው በሰፕላይ ኦፍ ሰብስትሬትስ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል እንደተለመደው ቻናላችን ሰብስክራይብ ሼር ኤንድ ላይክ ማድረግ እንዳትረሱ ግልጽ ያልሆነላችሁ ጥያቄዎች በኮሜንት መልክ ፖስት ልታደርጓቸው ትችላላችሁ መልስ አዘጋጅተን እናቀርብላችኋለን በቀጣዩ ርዕስ እስከምንገናኝ ድረስ እናመሰግናለን